ክብሮታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እንህ ወይለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን ዋና ዋናዎቹን በቅድሚያም በፋን ኃይሎች የተማረኩት የመከላከያ ሰራዊቱ ኮሎኔል ና የአማራ ህዝብ መልእክት አስተላልፏል ይህ በእንዲህ እንዳለ በኢትዮ ሱዳን ድንበር ለሰዓታት የዘለቅም በከባድ መሰሪያ የታገዘ ውጋ በፋኑ መንግስት ኃይሎች መካከል ስለመደረጉ የውጭ መገናኛ ብዙን ዘግቧል ሁለቱንም መረጃዎች በዝርዝር ይዘናል የሚያስከፍለን ህግ የለም አሉ የቀድሞ ከንቲባ ታከለ ኡማ የሶማሌ ክልሉ ርዕሰ መስተዳደር ሙስጠፋ መሐመድ በሚመሩት ክልሉ ውስጥ በፕሮጀክቱ ላይ ከሚፈጸሙ ተደጋጋሚ ጥቃቶች ባሻገር በሚሊዮኖች የሚቆጠር ገንዘብ ካሳ እንዲከፈል መደረጉም ተሰምቷል ይህንንም ይዘናል በቁጥጥር ስር ዋለች የተባለችውን ሄሊኮፍተር በተመለከተ የሀገሪቱ ጦር ምላሽ ሰጥቷል ይህ እንዳለበት ግዛትቱ ውስጥ የሽብር ቡድኑ በኢትዮጵያ መከላከያ ሰራዊት ካምፕ ላይ የከፈተውን ጥቃት ተከትሎም በመወርታሬ ታገዘ ውጊያ መደረጉም ተሰምቷል ተጨማሪ አለን የአቶ ጌታቸው ረዳና ደብረጽዮን ገብረ ሚካኤል የህዋት ቡድኖችን የሚያደራድር ቡድን መዋቀሩ ተሰማም በዚህ ቡድን ውስጥ የሃይማኖት አባቶችና የፕሪቶሪያው ተደራዳሪዎች ጭምር መካተታቸውም ታውቋል እንቃኘዋለን ንዝረቱ እስከ ርዕሰ መዲናዋ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ በድጋሜ የተከሰተም በመሬት መንቀጥቀጡ በኢትዮ ጅቡቲ የባቡር መስመር 15 ሜትር ዝመት ያለው ሀዲድ ወደ መሬት መስጠሙና ሌሎች የሀዲዱ ማያያዣዎች መላቀቃቸውም ታውቋል ሰሙታላችሁም በ24 ሰዓታት ውስጥ ከ መቶ በላይ ሮኬቶችን የተቆሰው ሄዝቦላ 25 የእስራኤል ወታደሮችን አቆሰልኳልም ይህ በእንዲህ እንዳለ የቱርኩ ፕሬዚደንት ሬሲፕ ጣይብ ኤርዶሃን ሀገሪቱን የዓለማችን ዋነኛ የሰላም ስጋት ሲሉ ገልጿል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ በፋኖ ኃይሎች የተማረኩት የመከላከያ ሰራዊቱ ኮሎኔል ለትግራይና የአማራ ህዝብ መልእክት አስተላልፏል ይህ በእንዲ እንዳለበት ኢትዮ ሱዳን ድንበር ለሰዓታት የዘለቀ በከባድ መሳሪያ የታገዘ ውጊያ በፋኖ ና በመንግስት ኃይሎች መካከል ስለመደረጉ የውጭ መገናኛ ብዙን ዘግቧል የአማራ ክልሉ ጦርነት በቀጠለባቸው ባለፈው 15 ወራት በብልጽግናው መንግስት በኩል የድሮን ቴክኖሎጂን ጨምሮ የኮማንዶና ና ባህር ኃይል አባላትን የግርኛ ሰራዊቱ በርካታ ክፍለ ጦሮችን ደግሞ እንዳዲስ ከፈትኩት ያለውን ዘመቻ ባደረገባቸው አውደ ወጋዎችም ወጣቶች አላስፈላጊ መስዋዕትነትን ከፍሏል የተወሰኑት ደግሞ በፋኖ ኃይሎች ተማርከው ታይቷል ከነዚህም መካከል የ75ኛ ክፍለ ጦር አመራር የሆኑት ሌትናንት ኮሎኔል ያሬድ ኪሮስ አንዱ ናቸው እኒህ በመከላከያ ሰራዊቱ ከሩ ክፍለ ዘመን በላይ ለሆነ ጊዜ ያገለግሉት ወታደራዊ አመራር ከሶስት ዓመታት በፊት አገዛዙ ማንነትን መሰረት አድርጎ ትግርኛ ቋንቋ ተናጋሪ አባላቱን በየማጎሪያዎች ሲከት እሳቸውም አንዱ እንደነበሩ ያስታውሳሉ ላይ የነበረ ጦርነት ያው ትግርኛ ተናጋሪዎች ከሰራዊቱ ተገለን አንድ ቦታ ተቀምጠን ነበር ተጠርነ በኋላ ከዛም የታሰሩ ሰዎችን ፖስት ተፈርዶባቸው አሁን ቅርብ ጊዜም አሉ ይሁን እንጂ የብልጽግና መንግስት ያሰራቸውን የትግራይ ተወላጅ የሰራዊቱ አባላትን በሂደት ከፈታባቸው መስፈርቶች ውስጥ አንዱ ወደ ሀገር ውስጥ ጦርነቶች ለመሰማራት ፈቃደኛ የሆኑት የሚለው ቀዳሚ ነበር በዚህም መሰረት በአማራ ክልል ጎጃም ቀጠና ውጊያ ላይ የተላኮት ኮሎኔሉ በፋኖ ኃይሎች ከተያዙ በኋላ በአማራና ትግራይ ህዝብ መካከል ሊኖር ስለሚገባው ግንኙነት ስለ መንግስት ቁመናና ሌሎችም ጉዳዮችም አንስተል በክልሉ ህዝቡና ፋኖን መነጠል ተችሏል የሚለው የተሳሳተ ፕሮፓጋንዳ ነው ነው የሚሉት ኮለኔሉ እንቅስቃሴው ህዝባዊ መሆኑን ያብራሩና ወደ አካባቢው ሲጓዙን በርካታ ስፍራዎች ከመንግስት ቁጥጥር ውጭ ሆነው እንደጠበቋቸው ይገልጻሉ ከዚህ በፊት በአገዛዙ በዳንግላ ከተማ በማንነታቸው ምክንያት ታስረው የነበሩ የትግራይ ተወላጅ የመከላከያ ሰራዊቱ አመራሮችን የፋኖ ኃይሎች አስለቅቀው ወደ ትግራይ መላካቸውን አስታውሰው በሁለቱ ህዝቦች መካከል ፖለቲካ የሚወልዳቸው ግጭቶች ታሪካቸውን የሚመጥኑ እንዳልሆኑ ያብራራሉ እንደዚህ ታስረው ተፈርጎባቸው ማረሚያቤት የነበሩ ባንግርቱ አውጥቶ በስነ ስርዓት ቀደም ሲገለጽ እንደንብረው በስነ ተንከባክቦ ወደ ትግራይ እንዳደረሳቸው በተለያየ የትግኛ ተናጋሪዎች የምናገርበት እና ብዙ ነገሮች በዚህ የተደሰትንበት ነገሮች ነበሩ ከዛ ውጭ በሁለቱም ህዝብ ግጭት መኖሩ እኔም አላም ይህ አንድ ህዝብ የተዋለደ ህዝብ አንድ ሃይማኖት የኢትዮጵያዊ የሆነ አስተሳሰብ ያለው ህዝብ ወጣቱን እየበላ ልማቱን እየበላ የሚኖርበት ሁኔታ ነው ያለው ስለዚህ ይሄ በትክክል ቆም ብሎ በአማራ ክልል በቅርቡ ሰሜን ወሎ ቃሌማ አካባቢ እንደዚሁም በማዕከላዊ ጎንደር ደንቢያ ዙሪያም የመከላከያ ሰራዊት አባላት በውስጥ ጦርነት በታጣቂዎች በብዛት ተይዘው ታይቷል ከሰሞኑ በጎጃም ቀጠና የተለያዩ ስፍራዎች የሆነው የሚሆነው የሀገር ሀብት ፈሶ የሚሰለጥኑ ወጣቶች አገዛዙ በየጊዜው በሚፈለፍላቸው በኦሮሚያ በአማራም በትግራይም ክልሎች ውስጥ በተደረጉና እየተደረጉ ባሉ የውስጥ ጦርነቶች እንዲገደሉ አሊያም እንዲማረኩ መሆናቸው ግን ያለፈ ባለፉት ዓመታት ሀቅ ነው የፋኑ አመራሩም እነዚህ የሰራዊት አባላት የስርዓቱን ስልጣን ማስጠበቂያ ለመሆን መማገዳቸውን አሳዛኝ ሲሉ ይገልጹላቸዋል ምናሸንፈው ከየቦታው አብይ አህመድ ደቃቅሞ ያሰማራችሁን የድሃ ልጆች በመግደል አይደለም እናንተ ስርዓቱ የተጠቀመባችሁ ማገዶ ያደረጋችሁ ወንድሞቻችን ናችሁ እንደ ማገዶ የጣላችሁ ምናልባት ይህ መንግስት ስለሆነ ድጋፍ ከተለያዩ ሀገሮች የሚያገኘውን ድጋፍ ረብጣ ዶላር እየገዛ ለጊዜው እናንተን እያሰማራ ድሮን እየተጠቀመ የተወሰነ ጊዜ ሊገዛ ይችላል የተወሰነ ጊዜ ከዛውጭ በጋራ እናሸንፈዋለን። ጥሪ ማቅረብ እንፈልገው ከፍተኛ ቁጥር ያለው ምርኮኛ እጃችን ላይ ያለ ስለዚህ አቀፍ ተቋማት ቀይ መስቀልን ጨምሮ ድጋፍ እንዲያደርጉ እንፈልጋለን ይህ በእንዲህ እንዳለ ትናንት በኢትዮ ሱዳን ድንበር የተደረገው ሰዓታትን የዘለቀ ጦርነት የውጭ መገናኛ ብዙሀንን ትኩረት አግኝቷል ሱዳን ትርቡን በዘገባው መተማ ከተማን የፋኖ ኃይሎች ከተቆጣጠሩ ረጅም ጊዜ ማስቆጠሩን ተከትሎም የኢትዮጵያ መንግስት የድንበር አካባቢ አገልግሎቶችን ወደ ሼዲ ከተማ ማዘዋውሩን ይገልጻል ይሁን እንጂ ትናንት ከአብደራፊ አቅራቢያ በዚሁ አካባቢ የሚገኘው የመከላከያ ሰራዊቱና የፌደር ፖሊስ አባላት ካምፕን በርካታ ቁጥር ያላቸው የፋኖ ኃይሎች ጥቃት እንደከፈቱበትንም ይህን ተከትሎ ሙያ እንደተቀሰቀሰ ጠቅሶ ለሰዓታት የተደረገው የተኩስ ልውውጥ በከባድ መሰሪያዎች ጭምር የታገዘ እንደነበር ዘግቧል በዚህ ውጊያ ከፋኖ ኃይሎችም ከፍ ያለ ደርሷል ያለው ዘገባው የመንግስት ኃይሎች ተጨማሪ ኃይል ከመጣላቸው በኋላ ታጣቂዎቹ አፈግፍገዋል ሲልም ያክላል በክልሉ በቅርብ ወራት ወታደሮችን በሄሊኮፕተር ጭምር በማጓጓዝ አገዛዙ ውጊያ ካደረገባቸው ስፍራዎች መካከል ይህ የምዕራብ ጎንደር የድንበር አካባቢ ቀጠናም ይገኝበታል ትናንት በደፈጣ ጥቃት የሰውና ንብረት ጉዳት ከደረሰባቸው ሌሎች የክልሉ አካባቢዎች መካከል ሰሜን ሸዋ ካራ አግራቢያ ጎጃም ከሞጣ ወደ ወይን ውሃ በሚወስደው ቀጠና የተፈጸሙትና የገርጨጫ አካባቢው የአየር ጥቃት ተጠቃሾች ናቸው የሚያስከፍለን ህግ የለም አሉ የቀድሞው ከንቲባ ታከለ ኡማ የሶማሌ ክልሉ ርሰ መስተዳደር ሙስጠፋ መሐመድ በሚመሩት ክልል ውስጥ በፕሮጀክቱ ላይ ከሚፈጸሙ ተደጋጋሚ ጥቃቶች ባሻገርም በሚሊዮኖች የሚቆጠር ገንዘብ ካሳ እንዲከፍል መደረጉም ተሰምቷል የቀደሙ ሌጋሲዎችና ፕሮጀክቶችን በማጣጣለ አሊያም ከሞት አዳንኳቸው በሚለው አቋማቸው የሚታወቁት የብልጽግናው መሪም መሰል ስያሜ ከሚሰጧቸው የልማት ፕሮጀክቶች ውስጥ የባቡር ፕሮጀክቶች ተጠቃሽ ናቸው የአዲስ አበባ ቀላል ባቡር ፕሮጀክትን ቀስ በቀስ ለማፍረስም ጥናት ማስጠናታቸው የሚታወስ ነው ግዙፉ የኢትዮ ጅቡቲ የባቡር ፕሮጀክትን በተለያዩ ምክንያቶች የሚጠበቅበትን አገልግሎት ሳይሰጥ ከርሟል በርካታ ባቡሮቹ ጥገና ሳይደረግላቸውም ነው የቆዩት በቅርቡ ከተባበሩ ከተባበሩት አረብ የተገዙ ጦር መሳሪያዎችን ሲያጓጉዙበት የነበረውን ይህንን ፕሮጀክት የመሸጥ ምክር ሀሳብን በአለም ባንክና በትራንስፖርት ሚኒስትሩ አለሙ ስሜ በኩል ቀርቦ እንደነበር የሚዘነጋ አይደለም ከጥቂት ወራት በፊት ደግሞ ይህንን ፕሮጀክት እንዲመሩ በሚል የቀድሞ ከንቲባን ታከለ ቁማን በስፍራው ላይ ሹመዋል የብልጽግናው ፕሬዝደንት በአሜሪካን ሀገር ትምህርት ላይ የነበሩት እኒህ የብልጽግናው ፕሬዝደንት የቅርብ ሰው አገዛዙ እንዳገም ሊያገለግሉ በዚህ ስፍራ ላይ መመደባቸውም የሚታወቅ ነው አንድ ሰሞን ጠቅላይ ሚኒስትሩ ስጋት ተደርገው ይቀርቡ የነበሩትና አሁን አገልጋያቸው ሆኖ የተመለሱት ታከለ ኡማ ትናንት ያሰራጩት መረጃ ደግሞ እንድንከፍል የሚያስገድደን ህግ የለም የሚል ነው የባቡር ትራንስፖርት ከ1 ዓመት በላይ የዘለቀ ታሪካዊ የሎጂስቲክስ አገልግሎት ነው የሚሉት የብልጽግናው ሹም በእነዚህ ሁሉ አመታት የባቡር መስመሩ የሚያቋርጣቸው የኢትዮጵያ ክልሎች ንብረት ወይም ተንቀሳቃሽ ነገር ገጨ ተብሎ ካሳ የተከፈለበት ጊዜ በታሪክ አልተመዘገበም በህግም አልተደነገገም ሲሉ ያነሳሉ ነገር ግን ባለፉት ጥቂት ዓመታት የኢትዮ ጅቡቲ የባቡር አክሲዮን ማህበር በርካታ ሚሊዮን ብሮችን ካሳ ሲከፍል ቆይቷል በማለት እየወጣ ያለውን ገንዘብ ያነሳሉ በሙስጠፋ መሐመዱ ሶማሌ ክልል ከ16 ሚሊዮን ብር በላይ በጓዳቸው ሽመልስ አብዲሳው ኦሮሚያ ክልልም ከ10 ሚሊዮን ብር በላይ እንድንከፍል ተደረግን እያሉ ይቀጥላሉ ይህ ፕሮጀክት ከካሳ ክፍያ በተጨማሪ በተለይም በእነዚህ ክልሎች ውስጥ ተደጋጋሚ ጥቃቶች ሲፈጽምበት እንደነበርም የሚዘነጋ አይደለም በተለይም አቶ ሙስጠፋ በሚመሩት ሶማሌ ክልሎች ውስጥ እሳቸው የላኳቸው ይሁን ሌላ ታጣቂዎች ግልጽ ባይሆንም በፕሮጀክቱና ባቡር ላይ ተኩስስ እስከመከፈት ደርሶ እንደነበርም ይታወሳል በቅርቡ በኤሌክትሪክ ማከፋፈያ ስርቆት ምክንያት መብራት ከጅቡቲ በኩል እስከ መጓስም ደርሶ ነበር ዛሬ ብልጽግና ኢትዮጵያ በጎረቤቶቿ አንድ ስጋት እንድትታይ ከማድረጉ አስቀድሞም ይህ የባቡር ፕሮጀክት በአቶ ሀይለማርያም ደሳሌ ዘመን ሲመረቅ የጅቡቲው ፕሬዝዳንት እስማኤል ኦመር ጌሌም ስለ ኢትዮጵያና ጅቡቲ የወደፊት እንደ ሀገር የመዋሃድ ፍንጭ መስጠት ደርሰው እንደነበርም የሚዘነጋ አይሆንም በቁጥጥር ስር የዋለችውን ሄሊኮፍተር በተመለከተ የሀገሪቱ ጦር ምላሽ ሰጥቷል ይህ በእንዲህ እንዳለበት ግዛቴት ውስጥ የሽብር ቡድኑ በኢትዮጵያ መከላከያ ካምፕ ላይ የከፈተውን ጥቃት ተከትሎም በሞርታር የታገዘ ውጊያ መደረጉ ተሰምቷል እንደ አሜሪካ ያሉ ሀገራትና በርካታ አለምቀፍ አቀፍ ተቋማት የሞቃዲሾና አዲስ አበባ ቁጥረት ለአልሻባብ መስፋፋትና መጠናከር ምክንያት እየሆነ ነው ሲሉ ማስጠንቀቃቸው የሚታወስ ነው የሶማሊያው መንግስትም ሰዎች የሚሆኑ ፊልድ ማርሻሉ ከሰሞኑ ያደረጉት በዛቻ የተሞላ መለስን በተመለከተ መዘግ መመዘገባችን ይታወሳል የሞቃዲሾ አስተዳደር ደግሞ በቀጣይ ሶስት ወራት ውስጥ የኢትዮጵያ መከላከያ ሰራዊት ለቆ ይውጣ የሚለው አቋሙ ላይ ነው በዚህ ሁኔታ ውስጥ ነው እንግዲህ የወደብ ጉሉ እያጠናከረው ነው የተባለለት አልሻባብ ከትናንት በስቲያ አበባ ግዛት በሚገኘው የኢትዮጵያ መከላከያ ሰራዊት ካምፕ ላይ ጥቃትን የከፈተው ይህንን ተከትሎ የኢትዮጵያ ሰላም አስከባሪ ወታደሮች አጻፋ መመለሳቸውንና ሞርታርን ጨምሮ ከባድ መሳሪያዎችም ጥቅም ላይ መዋላቸውን ተደጋጋሚ ፍንዳታዎች መሰማታቸውም ታውቋል በባኩል ዋጅር ተብሎ በሚጠራው አካባቢ በነበረው በዚህ የታክስ ውጥ ሳባ የደረሰው ጉዳት ግን በውላል አልታወቅም ባኩል ግዛት ኮራት በፊት ነዋሪዎቿ የኢትዮጵያ ኢትዮጵያ ሰራዊት የግብጽ ጦር ደግሞ ተቃውሞ ድምፃቸውን ያሰሙበት እንደነበር የሚታወቅ ነው ይበንዲ እንዳለ ትናንት ይኸው የቀጠና ውጥረትን ተከትሎ እየተጠናከረ ነው በሚል የሚገለጸው የሽብር ቡድን የሶማሊያ አዲስ ሄሊኮፕተርን ማረከ የሚሉ መረጃዎች መሰራጨታቸው ይታወቃል ይቹ ሄሊኮፕተር ደግሞ በቅርቡ ለመቃደሽ ዋስተዳድር የተበረከተች ናት በሚል ሲገለጽም ነበር ይሁን እንጂ ሀገሪቱ ጦር ይህንን መረጃ አስተባብሏል በሙዱ ግዛት ሂንደረሂ በአልሻባብ ሄሊኮፍተሯ ተወሰደች የሚለው መረጃ የተሳሳተ ነው ይላል ጦሩ ያወጣው መግለጫ ከወራት በፊት ግን በጋል ሙዱ ግዛት የተባበሩት መንግስታት ሄሊኮፍተርን ከነ ዘጠኝ ተሳፋሪዎች የ የሽብር ቡድን ይዞ እንደነበር የሚታወስ ነው የኢትዮጵያ መንግስት ወደ ሶማሊያ የሚላኩት የጦር መሳሪያዎች በአሸባሪ ቡድን እጅ ወድቃሉ የሚል ስጋቱን መግለጹ ይታወቃል የሶማሊያ መንግስት ደግሞ ክልሎችና ታጣቂዎች የሀገራችንን መሳሪያ እየሰጠ ያለው የአዲስ አበባው መንግስት ነው ሲል ከሶም ነበር የአቶ ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል የህወት ቡድንን የሚያደራድር ቡድን መዋቀሩ ተሰማ በዚህ ቡድን ውስጥ የሃይማኖት አባቶች ና የፕሪቶሪያው ተደራዳሪዎች ጭምር መካተታቸውም ታውቋል ይህ ለሁለት ተከፍለው አንዱ ሌላኛውን በመወንጀል ስራ ላይ ተጠምደው የቆዩ አመራሮችን በማግባባት ፖለቲካዊ ድርድር እንዲያደርጉ የማስቻል አላማን ያነግበ አደራዳሪ ቡድን ተዋቅሮም የዝግጅት ስራዎችን ጀምሯልም ተብሏል የትግራይ ህዝብ ዲፕሎማሲ የገራልታ የፖሊሲ ጥናትና ስልጠና ኢንስቲትዩት የትግራይ የንግድና ዘርፍ ማህበራት ምክር ቤት የትግራይ የሲቪል ማህበራት ተቋም ህብረትን ጨምሮ ከሰባት የተለያዩ ተቋማት የተውጣጡና የሃይማኖት አባቶችን የሚያካተተ ቡድንም ነው ባደራዳሪ ዳሪ ቡድን ውስጥ ከተካተቱት መካከል በህዋትና በፌደርል መንግስት መካከል በተደረሰው የፕሪቶሪያው ስምምነት ህዋትን በወከለው ቡድን በኩል ከተደራዳሪዎች አንዱ የነበሩት ወንድሙ አሳም የመቀለ ዩኒቨርሲቲ ፕሬዚደንት የነበሩት ምትኩ ኃይሌም እንደዚሁም በትግራይ ካቶሊካዊት ቤተክርስቲያን የመቀሌ ሊቀ አባት ኦመበረሄ እንደሚገኙበት ትም ሪፖርተር ዘግቧል ቡድኑ መቋቋሙንና ለማደራደር የሚያስችሉትን የዝግጅት ስራዎችን እያከናወነ እንደሆነም የቡድኑ አባል ወንድሙ አሳምኖ አረጋግጧል ቡድኑ ባወጣው መግለጫ ባለፈው አንድ ዓመት ወደ አደባባይ እየወጣው የፖለቲካ ልዩነት የህወት አመራሮችን እያወዛገበና እየተስፋፋ በህዝቡ ሰላምና ደህንነት ላይ አደጋ ወደ መሆን መሸጋገሩን አሳውቋል የትግራይ ሰራዊት አመራሮች የሃይማኖት ተቋማት የሲቪክ የንግድ ተቋማት ና ማህበራት የተፈጠረውን ችግር በቀጥታ ወይም በሶስተኛ ወገን በኩል ለመፍታት ያደረጉት ያለ ሰለሰ ጥረት እንዳልተሳካም ይገልጻል የመግለጫው ሰነድ በዚህ ወቅት አመራራችን በድርጅቱ እጅ ተወስኖ የነበረውን እሰጥ አገባ ወደ መንግስታዊ ስልጣን ሽኩቻ ተሸጋግሮ የትግራይ ህዝብ ሰላምና ደህንነት ወደ ከፍ አደጋ ላይ ወድቋልም ይላል በዚህ ጊዜ እየታየ ያለው የመስፋፋት መንፈስና ተግባር ካልቆምም ወደማይመለስበት የህልውና አደጋ ሊደርስ እንደሚችል ግልጽ ነው በማለት የሚያብራራው መግለጫውም የፖለቲካ አመራሮች የትግራይን ጥቅም ለማስቀደም ፖለቲካዊ ልዩነታቸውን ሰላማዊና ስልጡን በሆነ መንገድ ለመፍታት ዝግጁ እንዲሆኑ በሚልም ጥሪ አቅርቧል የቡድኑ መግለጫ የትግራይ ሰራዊት የተፈጠረውን የፖለቲካ ትኩሳት በፍጥነት በማቀዝቀዝ ፖለቲካዊ በ በፖለቲካዊ መንገድ በሰላማዊና ህጋዊ በሆነ አግባብ ለመፍታት የሚያስችል ጠቃሚ የመፍትሄ አቅጣጫ ተግባራዊ ማድረግ የሚችልበት አማራጭ መሆኑን እናምናለን የሚል ሀሳብም አካቷል ከሰሞኑ ከቢቢሲ ፎከሶን አፍሪካ ጋር ቆይታ ያደረጉት አቶ ጌታቸው ረዳ ከጓዶቼ ጋር ለመነጋገር ዝግጁ ነኝ ሲሉ መደመጣቸውም የሚታወስ ነው ንዝረቱ እስከ ርእሰ መዲኑ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ በድጋሜ የተከሰተም በመሬት መንቀጥቀጡ በኢትዮ ጅቡቲ የባቡር መስመር 15 ሜትር ርዝመት ያለው ሀዲድ ወደ መሬት መስጠሙና ሌሎች የሀዲዱ ማያያዣዎች መላቀቃቸውም ተነግሯል ዛሬ ጠዋት አካባቢ በአፋር ክልል በሚገኘው በዋሽ ፈንታሌ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ በድጋሜ ተከስቷል ዩስጂስ የተሰኘው የአሜሪካ መንግስት የመሬት መንቀጥቀጥ ሳይንስ ማዕከል በሬክተር እስኬለ 46 ጥንካሬ ያለው የመሬት የመሬት ዋሽ አዋሽፈንታሌ አካባቢ መከሰቱን አረጋግጧል በዋሽፈንታሌ አካባቢ የሚከሰቱ የመሬት መንቀጥቀጦችን ተከትሎም በማዕከላዊ ኢትዮጵያ በተለይም በአዲስ አበባ ና በአጉራባሽ ከተሞች የመሬት ንዝረትን በድጋሜ ተሰምቷል የተከሰተው መካከለኛ የመሬት ነውጥን ተከትሎ በአዲስ አበባ የተለያዩ አካባቢዎች የመሬት ንዝረት እንደሰሙም ነዋሪዎች በማህበራዊ ሚዲያ ትስስር ገጾች ላይ እያጋሩ ናቸው የአሜሪካው ዩስጄስ ና ሌሎች የመሬት መንቀጥቀጥን የሚከታተሉ ድረገጾችም ጥብቀት 46 እንደሆነና ጥልቀቱም 10 ኪሎ ሜትር ድረስ ስለመሆኑ ጽፈዋል ክራይሲስ 24 የተባለው ረደ መሬትን የሚከታተል ድረገጽ ደግሞ ዛሬ የተከሰተው የመሬት መንቀጥቀጥ ማዕከሉ ከአዋሽ 18 ኪሎ ሜትር ርቀት ላይ መሆኑን አሳውቋል ድረገጹ ጨምሮም በመሬት መንቀጥቀጡ ምክንያት በማዕከላዊ ኢትዮጵያ አካባቢዎች የመሬት ንዝረት ነበር ብሏል በደቡባዊ አፋር ደቡባዊ አማራ ና ማዕከላዊ ኢትዮጵያ አካባቢዎች እንደዚሁም የተወሰኑ የሶማሌ ክልል አካባቢዎችም የመሬት ንዝረት ሊሰማባቸው የሚችሉ ሲል ጠቅሷል ባለፈው ሳምንት እሁድም ምሽት ሁለት ሰዓት ገደማ በተመሳሳይ አዋሽ ፈንታላ አካባቢም አራት ነጥብ ዘጠኝ ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱ ይታወሳል ባለፈው ሳምንት በፋር ክለንዱን ለስ አወረዳ በተከሰተው የመሬት መንቀጥቀጥ ምክንያትም ከተፈጠረ የመሬት ስንጥቃት ውስጥ ፍልውሃ መፍለቅ መጀመሩን የአካባቢው ነዋሪዎች መናገራቸውም አይዘነጋም የዛሬውን የመሬት መንቀጥቀጥ ተከትሎ በኢትዮ ጅቡቲ የባቡር መስመር 15 ሜትር ዝመት ያለው ሀዲድ ወደ መሬት መስጠሙና ሌሎች የሀዲዱ ማያ መያዣዎችም ተላቀውም ነበር በኋላ ላይ ጥገና ተከናውኖ የባቡር መስመሩ ወደ አገልግሎት ተመልሷልም ነው የተባለው ሄዝቦላ በደቡባዊ ሊባኖስ በስራኤል ላይ ከፍተኛ ጉዳት ማድረሱን አሳወቅም ሄዝቦላ በ24 ሰዓታት ውስጥ ብቻ ከ መቶ በላይ ሮኬቶችን ወደ እስራኤልም ተኩሷል የሊባኖሱ ሄዝቦላ ቡድን በደቡባዊ ሊባኖስ እያደረገ ባለው ጦርነት በእስራኤል ጦር ላይ ከፍተኛ ጉዳት አድርሻለሁ ይላል ቡድኑ ባሰራጨው መግለጫ የእስራኤል ጦር አባላት ላይ ቴል አልማዱር በተባለ ስፍራ መንገድ ዳር ባጠመደው የቦምብ ጥቃት ነው ወታደሮች ላይ ጉዳት አድርሻለሁ የሚለው ወደ ሊባኖሷ ራሜስ ከተማ ለመግባት እየሞከሩ በነበሩ የእስራኤል ወታደሮች ላይ በተመሳሳይ ጥቃት ተፈጽሟል በደቡባዊ ሊባኖስ በዛሬ ሁለት በህዝቦን ጥቃት የቆሰሉ የእስራኤል ወታደሮችም ቁጥራቸው 25 ደርሷል ጉዳት የደረሰባቸው የጦሩ አባላት ምስራኤል ውስጥ ወደሚገኙ ሆስፒታሎች እየተወሰዱ ስለመሆኑ ነው የሀገሪቱ የመገናኛ ብዙሀን የዘገቡት የሊባኖሱ ቡድን ሄዝቦላ ወደ እስራኤል ሮኬቶችን መተ ተኮሱን አሁንም እንደቀጠለም ይገኛል በ24 ሰዓታት ውስጥ ብቻ ከ መቶ በላይ ሮኬቶችን መተኮሱ ታውቋል የሀገሪቱ ጦር በሰጠው መግለጫ በ24 ሰዓታት ውስጥ ብቻ 320 ሮኬቶች ከሊባኖስ ወደ እስራኤል መተኮሳቸውን ይፋ አድርጓል ይህ እንዳለ የቱርኩ ፕሬዝደንት ኤርዶሃን እስራኤል ያለማችን ዋነኛ ስጋት ነች የሚል ንግግር አድርገዋል በመካከለኛው ምስራቅ የተጀመረው ጦርነት አንድ ዓመት ያለፈው ሲሆን ጦርነቱ በድርድር ይፈታል ቢባልም አሁንም ግን አድማሱን እያሰፋ ቀጥሏል በዚህ ወቅት ነው እንግዲህ የቱርኩ ፕሬዚደንት ሬሲብ ጣይብ ኤርዶሃን የመካከለኛው ምስራቅና የዓለማችን ሰላም ዋነኛ ጠላት ናት ሲሉ እስራኤልን የወነጀሉት ፕሬዚደንቱ ሀገሪቱ በሶሪያ በተደጋጋሚ ጥቃት እየፈጸመች መሆኑን ተናግረው በሶሪያ ዘላቂ ሰላም እንዲመጣ ኢራን ሶሪያ ና ሩሲያ የተቀናጀ ጥቃት በመክፈት ሊያስቆሟት ይገባል ሲሉም ተደምጧል ሩሲያ ና ኢራን እስካሁን በፕሬዝደንት ኤርዶሃን ንግግር ዙሪያ ምላሽ አልሰጡም ፕሬዚደንት ኤርዶሃን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው በሚል በተደጋጋሚ ሲናገሩ ይደመጣሉ ከዚህ በተጨማሪም ሀገሪቱ ከሊባኖስ በኋላ ቱርክን የማጥቃት እቅድ እንዳላት መናገራቸውን ዶችቬለ ከሰሞኑ አስነብቧል የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር መልካም ጊዜ ሆነላችሁ